ተመልካቾቻችን አሁን የምንገኘው የአዲስ አበባ ፖሊስ ግቢ ውስጥ ነው። ጉዟችንን ወደ መቄዶንያ በጎ አድራጎት ድርጅት ጉዞ ልናደርግ ነው። የአዲስ አበባ ፖሊስ የተለያዩ እቃዎችን በማዘጋጀት ጉዞ ወደ መቄዶንያ ይዘን እቃዎቹን ወደዛ ጉዞ ልናደርግ ነው። ይዘን የምንሄዳቸው ነገሮች ምንድናቸው? የመቄዶንያ በጎ አድራጎት ድርጅት ተወካይ እዚህ አሉ። ምን ምን ነገሮችን ተረከቡ የሚሉትን ከዚህ እንጀምርና እዛም ደግሞ ሄደን ያለውን ነገር ጉብኝት እናደርጋለን። አብራችሁን ቆዩ። እዚህ አዲስ አበባ ፖሊስ ግቢ ተገኝተናል። አዲስ አበባ ፖሊስ ብዙ ንብረቶችን በአሁኑ ሰዓት እየለገሰን ይገኛል። በሁሉም በደህንነቱም በማንኛውም መንገድ ላይ የወደቁትንም ሰዎች ጭምር በማንሳትና በማገዝ ልዩ ልዩ ድጋፍ እያደረግን ይገኛል። አሁን ደግሞ እየተረከብን ያለ ነው የጽዳት እቃዎች፣ ኤሌክትሮኒክስ እቃዎች፣ የፈርኒቸር እቃዎች፣ አልባሳት እና የተለያዩ ብዙ ንብረቶችን ይኸው አሁን ተረክበን ከአዲስ አበባ ፖሊስ ዋናው መስሪያ ቤት ወደ መቄዶንያ ጉዞ ልናደርግ እየተዘጋጀን ነው። በዚሁ አጋጣሚ መቄዶንያ ከ27 በላይ ብራንች በአሁኑ ሰዓት ከፍቶ አረጋውያንን እየረዳና የአእምሮ ህሙማንን እየረዳ ይገኛል። በተለያዩ ቦታዎች በክልልም በአዲስ አበባም በብዙ ቦታዎች እየረዳ ይገኛል። ወደፊት ደግሞ ወደ 120 ብራንች ለማድረስ እቅድ ይዞ እየተንቀሳቀሰ ይገኛል። ወደ 20,000 ሰዎችን ለማንሳትም እንደዚሁ እቅድ ላይ ነው ያለው። ለዚህ ደግሞ የአዲስ አበባ ፖሊስ ከእለት እለት ከዚህ ቀደም አሁንም ባለው በጣም ልዩ ልዩ ድጋፍ እያደረገልን ይገኛል። በንብረትም በማንኛውም አጋጣሚ ድጋፉ ከጎናችን ስለሆነ እናመሰግናለን። አዲስ አበባ ፖሊስ በተለይ የከተማዋን ሰላምና ጸጥታ ከማስጠበቅ አንጻር የወንጀል መከላከሉን የምርመራውን ከባለድርሻ አካላት ጋር ስራ ይሰራል። ከዚህ ጎን ለጎን በበጎ ፍቃድ በበጎ ስራዎች ላይ መገኘቱ እንደው ምን ተሰማችሁ? ያው የአዲስ አበባ ፖሊስ ይታወቃል፣ ሲጀመር ስለ ደህንነትና ስለ በጎ ስራ ነው ሁሌ የሚፋጠነውና ያው አዲስ አበባ ፖሊስ አሁን በተለይ በእኛ ጋር በማንኛውም ቦታ ላይ በተለይ የኛ ስራ የበጎ ፍቃድ ነው፣ በጎ አድራጎት ስለሆነ የደከሙትን በጣም ጎዳና ላይ የወደቁትን በማንሳት እስከ ግቢ ይዞ ድረስ ይዞ በመምጣት ችግረኞችን በመርዳት እንደዚሁም ደግሞ የአዲስ አበባ ፖሊስ ያው ባለው ጸጥታም ብዙ መስዋዕት እየከፈለና ለሀገር ሰላሙ የተጠበቀ ነው። አሁንም በጣም ደስ ብሎናል። እንደ መቄዶንያ ከጎን ሆነን እንሰራለን። አሁን የምንገኘው መቄዶንያ የበጎ አድራጎት ማህበር ውስጥ ነው። እዚህ የተገኘነው የአዲስ አበባ ፖሊስ የተለያዩ እቃዎችን ይዞ መጥቷል። ኮሚሽነር ጌቱ አርጋውን ጨምሮ ከፍተኛ አመራሮች እዚህ ተገኝተዋል። ያለውን እውነታ እንግዲህ እዚህ ተገኝተን ስጦታውን ከመስጠት ጀምሮ ጉብኝት ልናደርግ ነው። አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ። ያለባቸውን እዚህ ግቢ ውስጥ ቤዝመንት ያሉት የአእምሮ ህመም ያለባቸው ናቸው፣ ግን መድኃኒት እየወሰዱ የተለያየ ስራ ላይ የሚሰሩ ናቸው፣ ደህና የሆኑ ማለት። እነዚህ ግን ቀስ በቀስ እያገገሙ ያለው እንደምታዩት፣ ሰውንም ራሳቸውንም አይተናኮሉ። ሲመጡ ግን በጣም መንገድ ላይ በቃ የምንፈራቸው ሰዎች አሉ፣ እንደነዚህ አይነት ሰዎች ነበሩ። እዛ አሁን ለውጥ እያመጡ እየተሻላቸው ምናምን የተለያየ ስራ ላይ የሚሰሩ አሉ ማለት። እዚያ አንዱ የአንዱን ገላ ያጥባል፣ ልብስ ያጥባል፣ አልጋ ያነጥፋል፣ እንደዚህ ያደርጋሉ። በጣም በሚያሳዝን ሁኔታ ላይ የነበሩ ራቁታቸውን ይሄዱ የነበሩ
ለሰውም በቃ የሚፈራቸው አይነት ሰዎች የነበሩ ናቸው። ከተለያየ አካባቢ 28ቱን ቅርንጫፍ በተመሳሳይ ነው ዳይፐር ተጠቃሚ እና እንደዚህ የአይምሮ ታማሚ ነው በቃ በብዛት ያለው ማለት ነው። በነገራችን ላይ መቄዶንያ ዘር፣ ብሔር፣ ቋንቋ፣ ጾታ አይለይም እና በቀን 1 ሚሊዮን ብር ያወጣል ለምግብ ብቻ ማለት ነው። ይሄ ማለት ከቁርስ ውጪ ለምግብ ምሳሌ ሁሉም ሰው እንጀራ ስለሚመገበው 1 ሚሊዮን ብር ያወጣል ለምግብ ብቻ። 7500 ታረጋናል። ያው በቀላሉኛ በ130 ብር አባስተ ነው 1 ሚሊዮን ብር የምናወጣው ማለት እና ቁርስ ላይ ከ15000 በላይ ዳቦችን ነው የምንመገበው ማለት ነው። ስለዚህ መቄዶንያ በቀን 3 ጊዜ ይመገባል። ይሄ ደግሞ በእናንተ ግዛት በእናንተ የሚደረግልን ትብብር ኢትዮጵያ ውስጥ ባሉ በደጋግ ህዝቦች ነው ማለት ነው። እነዚህ ሰዎች በሙሉ አሁን ላይ የተሻላቸው ሰዎች ናቸው፣ መንቀሳቀስ የሚችሉ ሰዎች ናቸው። እዚህ ጋር በሶስት አይነት አሉ። ራሳቸውን ቻለ የቤት ጠባቂ ያላቸው አለቃ አላቸው ማለት ነው። የሚፈልጉትን ነገር ባለቃቸው አማካኝነት ማግኘት ይችላሉ። ለመቶያቸው እዚህ አልጋ ላይ እየታከሙ በጣም ከባድ በሽታ ወይም ደግሞ ይሄ ክሊኒክ ማከም ማይችል ከሆነ ደግሞ ሪፈር ይጻፍና ለምሳሌ ጥቁር አንበሳ ሆስፒታል፣ ሚኒሊክ ሆስፒታል፣ ብዙ ሆስፒታሎች ላይ በመሄድ ሪፈር በመጻፍ እዛ እንደዚህ በነጻም እንደዚህ ዲስካውንትን በማድረግ የሚያክሙልን ሆስፒታሎች አሉ። ቢያንስ እዚህ ጋር ከጎዳና ይሻላል ምግብ፣ ልብስ፣ መጠለያ፣ ሕክምና ማግኘት ይችላሉ። በብዛት ደግሞ እኛ የምንቀበላቸው በጣም የተጎዱ ራሳቸውን ችለው መንቀሳቀስ፣ መመገብ፣ መጸዳዳት የማይችሉ ሰዎች ነው እና ከጎዳና ቢያንስ እዚህ ሲመጡ የተሻለ ሕክምና ክትትል፣ እንክብካቤ ስለሚያገኙ ማለት ነው። ህንፃው እንግዲህ ለሆስፒታልና ለአረጋውያን መኖሪያ ነው የሚሆነው። የአረጋውያን መኖሪያ ፓርቱ በጣም ብዙ ሺህ ሰዎችን ማኖር የሚችል ነው። የሆስፒታሉ ፓርቱ ደግሞ 1200 ሰው ተኝቶ መታከሚያ አልጋ አለው። ቢኒያም ሀሳቡ ለመቄዶንያ አረጋውያን መታከሚያ ብቻ ሳይሆን ለሁሉም ነው። በቃ በካንሰር በኩላሊት በተለያየ ምክንያት ያለው ሰው ራሱ አይችልም ይህንን ነገር እንትን ማለት እዚህ መጥቶ ታክሞ የተሻለ ሁኔታ ላይ እንዲሆን ነው የሚፈልገው እና የሁሉም ህዝብ መታከሚያ ነው የሚሆነው ሲጠናቀቅ። ሰው ለመርዳን ሰው ለመሰው መሆን በቂ ነው በሚል ባለ ሀሳብ አነሽነት በርካታ ኢትዮጵያውያን ለችግር የተጋለጡ ጉዳት የደረሰባቸው የአእምሮ ህመምተኞች፣ አዛውንቶች፣ ትልልቅ ቦታ የነበሩ ዛሬ ደግሞ ጎዳና ላይ ወድቀው የተገኙ እኛም ፖሊስም ውስጥ የተለያየ ተቋም ውስጥ የሚሰሩና ትልልቅ ፕሮፌሽናል የሆኑ ሰዎችን ጠዋሪ ደጋፊ ያሉትን ሰብስቦ በዚህ ደረጃ በተለይ ከህመም ጋር ራሳቸውን ማስተማም የማይችሉ በርካታ ሰዎችን እያገዝክ ነው። እንደ ሀገር ትልቅ ነው። ከምንም በላይ እንግዲህ ፈጣሪ እግዚአብሔር ይክፈልህ ነው የምንለው። እንደኛ ግን አሁን ዛሬ ባየነው ነገር እንደ አጠቃላይ በእኛም የሚያገጥሙን አሉ፣ በስራ እንቅስቃሴ በመደበኛ ፖሊስ ተግባራት ላይ ሰው በዚህ ሁኔታ ውስጥ የተለያየ ህመም ያላቸው በጣም ህግ ለማስከበር የምንቸገርባቸውም ጭምር ወደዚህ እንደሚመጡ መረጃዎች አሉ። ስለዚህ ግማሹን ስራ በየጎዳና የወደቀ በተለይ ህመምተኛ የሆነ በየጥጋ ጥጉ የሚኖሩትንም ጭምር እያነሳ ነው። ስለዚህ የእኛንም በርደን የጸጥታ ኃይሉንም በርደንም እያገዝክ እንደሆነ ይሰማናል። ስለዚህ ዛሬ ባየነው ነገር እንግዲህ በዚህ ደረጃ በህዝብ አቅም ተጠቅሞ የሰራው ነገር በጣም ይበል የሚያሰኝ ነው። ስለዚህ እኛ በርካታ ፖሊሶች አሉ፣ የምናገኘው ህብረተሰብ ክፍል አለ። በየተቋማችን ባየነው ሁኔታ መነሻነት ወደፊት ከጎን መሆናችን ለማረጋገጥ ነው የዛሬ መነሻ። አልባሳት፣ ጫማዎች፣ ማጠቢያ ሳሙናዎች፣ የተለያየ ስቴሽነሪዎች ለእናንተ ስራ ይጠቅማሉ ያልናቸው፣ እንደዚሁ ፈርኒቸሮችም የተለያየ ኮምፒውተርና መሰል ያገለገሉም ተጠግነውም ሊያገለግሉ የሚችሉ ለመጀመሪያ ዙር እንግዲህ ብዙ ዝግጅት ሳናረግ ግን አይተን ቀጣይ ብንጎበኛቸው አንዱ እንትን አላማችን ነው ብለን ያሰብ ነው። በጣም ነው የምናመሰግነው። በጣም ትልቅ ድጋፍ ነው ያደረጋችሁልን። ከድጋፉን በተጨማሪ ደግሞ የእናንተ ስሜት ሰውን ለመርዳት ያላችሁ ተነሳሽነት በጣም ትልቅ ነው። በእውነት በጣም ነው የማመሰግነው ያደረጋችሁልን ድጋፍ። መቄዶንያ በሚረዱ 7500 ሰዎች ስም እጅግ አድርጌ አመሰግናለሁ። የምታዩቸው እቃዎች በጣም በርካታ እቃዎች ናቸው። ጫማዎቹን አይታችኋል፣ ሶፍት፣ የተለያዩ እቃዎች፣ ዘይት፣ የንጽህና መጠበቂያ እቃዎች፣ እንዲሁም እነዚህ ፈርኒቸሮች፣ ቴሌቪዥኖች በሙሉ እነዚህ ሁሉ እቃዎች ለመቄዶንያ በጣም በጣም አስፈላጊ እቃዎች ናቸው። እንግዲህ የሁሉ ጫማ በጣም ደግሞ ጫማ በተለይ በጣም የቸገረን ጊዜ ነበረ እና በችግራችን የደረሳችሁልን ኮሚሽነር በጣም ኮሚሽነር እግዜር ይስጥልን። ሶፍቱም እንደዚሁ ማንኛውም እቃዎች በጣም የሚያስፈልጉ ናቸው። ምክንያቱም መቄዶንያ አልጋ ቁራኛ ሰዎች ናቸው፣ ቶሎ ቶሎ ዳይፐር የሚለወጥላቸው፣ ንጽህና በጣም መጠበቅ ያለበት ቦታ ነው እና ያደረጋችሁት ድጋፍ ሁሉ በጣም
እጅግ በጣም ጠቃሚ ነው፣ በጣም ማስፈልጊ ነው። ኮሚሽነር እንግዲህ ለጊዜም ደግሞ ከጎናችን እንደማይለዩ እርግጠኛ ነን። ሌሎችም ጓደኞቻቸውን የሥራ ባልደረቦቱን ደግሞ እያመጡ እያስጎበኙ የበለጠ እንደሚያግዙን በጣም እርግጠኛ ነኝ። ሌላው ደግሞ የቃል መግቢያ የሆነች ወረቀት አለች እና በሙሉ አባላት በሙሉ የሚችሉትን በወር 5 ብርም 10 ብርም እንደ በቋሚነት የሆነች ያዘጋጀናት አለ። እሷን ደግሞ ለሁሉም የአዲስ አበባ ፖሊስ ኮሚሽን ሰራተኞች እሷንም ታስተላልፉልን ጥሩ የምንረዳበት መንገድ ነው። እንግዲህ አዲስ አበባ ከተማ መስተዳድርም ይህም ቦታ የሰጠ ራሱ መስተዳድሩ ነው። መስተዳድሩን በዚህ አጋጣሚ በጣም አመሰግናለሁ። ወታደር አገር ከመከላከል ውጪ እንዲህ አይነት ስራ ይገባል ብዬ አላሰበም ነበርኩ እና እናንተ ሁለቱንም አጣምራችሁ ይዛችሁታል። አገራችሁንም ወገናችሁንም መፈለጋችሁ እጅግ በጣም ጥሩ ነው። አልወደቅኩም። አሁን ወገን የተገንቶልኝ አንስቶ አምጦየው ጥሩ አድርጎ ሰው ይዞ አድርጎ ይዞኛል። አሁንም ሰው ያድርግልኝ፣ እሱንም ጤና ይስጥልን፣ እናንተንም አገር ጠባቂውነት ያድርጋችሁ። አዎ ይሄ ልጅ አላህ እድሜውን ሳቢ ያርግ ተበሽታ ላይ ይገላግለው። እናንተም ደግሞ ኑሩ ኑሩ፣ አላህ ያኑራችሁ። ጥሩ እንጀራ ብሉ። አፋ ዘረጥ ስራ ጥረቅ ያለችውን እድል አላህ ይስጣችሁ። እንደ ጨረቃ ደመቅ እንደ ጀንበር ሞቅ ያለችውን እድል አላህ ይስጣችሁ፣ አላህ ይስጣችሁ። በመጀመሪያ እናንተን ወደዚህ የላከልን ፈጣሪን አመሰግናለሁ። በእውነቱ በጣም ትልቅ ስራ ነው የሰራችሁት። እናንተ አሁን ብዙ ቦታ አላችሁ። ወገን ወገና ወገኖቻችንን እንርዳ ብላችሁ የስራ ሰዓታችሁ መስዋዕት አድርጋችሁ ይህን ሁሉ ስላመጣችሁልን እግዚአብሔር ጨምሮ ይስጣችሁ። እኔ ማታ ዝናብ፣ ፀሐይ፣ የተለያየ ሲፈራረቅብኝ በመሀሉ ላይ በሽታ ያዘኝ። ግን ይህን ሁሉ ስቃይ ያየሁት መቄዶንያ ተረግዞ እስኪወለድ ድረስ ማንም ያነሳኝ ጠፋ። በመጨረሻ መቄዶንያ ተወለደልኝ። ተነሳው ከጎዳና ታምሜ ነበር። አመጡ፣ አሳከሙኝ። ብዙ ብር አውጥተዋል እኔን ለማዳን እና ዳንኩኝ። ይሄው እሱም ከኛ አይለይም። ቀን ይመጣል፣ ማታ ይመጣል። ባለቤቱም በየዳይፐር አረጋውያን ታጥባለች፣ እረፍት የላትም። እነዚህ ሰዎች ለራሳቸው አይደለም ለእግዚአብሔር የቆሙ ናቸው። ስለዚህ እግዚአብሔር ይስጥልን። ሻትቻይም ነበር ገምቼም ነበር ከመንገዳት ሲሆኝ ይኸው ሰው አልጎኛል። አሁን እሱ ሲሆን እሱ ሊሁት እሱ ላይ ያንደኝ እኔ ምንድን ነው ያሁን ሲያምርብኝ ይሁት እስኪ ለእኛ እያሰበ ዝቅ ብሎ ያደርጋን ይሰነግራል። አባታችን ነው ለእኛ ዝቅ ብሎ ያደርጋን። ለእኛ ነው የማስበው እሱ 7500 ባለበት አንድ ሰው ቁርስ አይጎልብን ሳይሪበን ምንሳን አለን አሁን እስካሁን እግዚአብሔር ይስጥ ልጄን። የለፋችሁ ነው እናንተም የደከማችሁ ነው እውነቴን ነው። እኛ ነው ሰላም የምንፈልገው። ኩፋ ያንካችሁ ይሄ ልጄን ብረት መሰሶ አድርግልን። አዎ ልጄን እውነቴን ነው። እግዚአብሔር ይስጥ ከእንደ ባለቤቱ። በጣም ደስ ብሎኛል። ኮሚሽነር ጌቱ በጣም ለበጎ ነገር ትልቅ ትኩረት አላቸው ያላቸው ሰው ናቸው። እንግዲህ እኛ እንኳን ሳንጠይቃቸው ነው ይህን ሁሉ ነገር አስተባበሩ። ይህን ሁሉ እቃ ይዘው መጥተው ረጅም ጊዜ ወስደው መጎብኘታቸው በጣም የሚያስደስት የሚያስመሰግናቸው ነው። ህዝብም ከማገልገል በተጨማሪ ደግሞ በእንዲህ መሳተፍ ደግሞ የበለጠ ትልቅነትን ያሳያል እና በጣም ነው የማመሰግናቸው። እሳቸውም ጋር የመጡትን አባላት እናመሰግናለን። ሰዎች ይህን ፕሮግራም የሚከተሉ 8161 ላይ ኦኬ ብሎ ቴክስት እንዲያደርጉ መጥተው እንዲጎበኙ፣ ትርፍ ጫማ ልብስ ካላቸው ይዘው እንዲመጡ፣ በሙያም በጉልበትም በተለያየ ነገር እንዲያግዙ መጥተውም እንዲጎበኙ በጎ ፈቃደኛ ሰዎችን እንፈልጋለን። መቄዶንያ ሰው ለመርዳት ሰሞን በቂ ነው። ሰው ሁሉ ሰው መገዝ ይችላል። ገንዘብም ትምህርት ምንም አያስፈልገውም እና በጉልበት የመጣችሁ አግዙን። ስልካችን ሁሉም 0944 ነው ወይም 0979 7979 ወይ ደግሞ 0938 7777 አያት ኮንዶሚኒየም ያለ ነው አያት ጸበል በዳ ያለ ፊት ለፊት መታችሁ ጎብኙ።